ኢትዮጵያ ውስጥ ዋጋው እየጨመረ የሚሄድ እንጂ እየቀነሰ የሚመጣ ምንም አይነት ነገር የለም። ታዲያ በዚህ ጊዜ በወር ደሞዝተኛ ሆኖ አንድ ካምፓኒ ውስጥ የመንግስትም ይሁን የግል ተቀጥሮ መስራትና ወር ደሞዝ እየጠበቁ መኖር በጣም ከባድ እንደሆነ ሁላችሁም ትገነዘባላችሁ። ይህንን ቪዲዮ የሰራሁት በዋናነት እኔ ምን አገኛለሁ የሚለውን እንድታውቁ ሳይሆን ሁላችሁም ዩቲዩብ ላይ መታችሁ የራሳችሁን ዩቲዩብ ቻናል ከፍታችሁ አጠቃላይ ዩቲዩብ ምን ያክል ይከፍላል የሚለውን አስባችሁ ኢንስፓየርድ ሆናችሁ ዩቲዩብ እንድትጀምሩና በወር ተጨማሪ ገቢ እንድታገኙና ወርሃዊ ገቢያችሁን እንድታሳድጉ በማሰብ ነው። ስለዚህ ሁላችሁም ይህንን ቪዲዮ እስከ መጨረሻው በማየት ዩቲዩብ ብትጀምሩ ምን ያክል በወር ማግኘት እንደምትችሉ በቀላሉ መገንዘብ ትችላላችሁ ማለት ነው። ታዲያ ቻናሌን ሰብስክራይብ ማድረግ፣ ቪዲዮን ላይክ ማድረግ እንዳረሱ። ያልገባችሁ ነገር ካለ ሁሉንም ኮመንት ላይ ጻፉልኝ፣ የሁላችሁንም የመመልስላችሁናል። አሁን ቀጥታ ወደ ዛሬው ቪዲዮ እንግዲህ በዛሬው ቪዲዮ የምናያቸው አራት ወሳኝ የሆኑ ፖይንቶች አሉ። አንደኛውና የመጀመሪያው ዩቲዩብ ብሩን ከየት አምጥቶ ነው የሚከፍለን? እኛ ዩቲዩብ ላይ ቪዲዮ ፖስት ስላደረግን ብቻ ዩቲዩብ ምን ይጠቀማል? ገቢው ምንድን ነው የሚለውን አንደኛ ላይ እናያለን። ሁለተኛ ላይ ዩቲዩብ ቪዲዮ ፖስት ስናደርግ እንዴት ነው ለእኛ ቪዲዮ ዋጋ የሚያወጣው? ይሄ ቪዲዮ በአንድ ሺህ ቪው ይህን ያክል ይከፈለው ተብሎ እንዴት ነው ዋጋ የሚመደብለት የሚለውን በሁለተኛ ደረጃ እናያለን። ሶስተኛ ላይ የምናየው ቪዲዮዋችን የት ሀገር ሲታይ ነው ዋጋው ከፍ የሚለው? ክፍያ የሚያስገኘው የት ሀገሮች ላይ ሲታይ ነው? እንዴት አድርገን ውጭ ሀገር እንዲታይ ማድረግ እንችላለን ቪዲዮዋችንን የሚለውም በሶስተኛ ደረጃ እናያለን። በአራተኛ ደረጃ ደግሞ ዩቲዩብ ለእኔ ስንት ከፈለኝ የሚለውን የመጨረሻው ፓርት ላይ አሳያችኋለሁ ማለት ነው። እንግዲህ በአንደኛነት የምናየው የመጀመሪያው ክፍል ዩቲዩብ ከየት ነው የሚያመጣው ብሩን የሚለውን ነው። እንግዲህ ዩቲዩብ ክፍያ ሲከፍል ሁለት ፖይንቶች አሉት። አንደኛው ሲፒኤም ይባላል፣ ሁለተኛው ደግሞ አርፒኤም ይባላል። ሲፒኤም የሚባለው ዩቲዩብ አድቨርታይዘሮች ለዩቲዩብ የሚከፍሉት ገንዘብ ሲሆን አርፒኤም የሚባለው ደግሞ ዩቲዩብ ከዛ ላይ ቆርጦ የሚሰጠን ለእኛ የሚደርሰን ገንዘብ ነው ማለት ነው። እንግዲህ ሲፒኤም ሲባል አድቨርታይዘሮች ዩቲዩብ ላይ የተለያየ ማስታወቂያ ያስገባሉ። ትንንሽ ካምፓኒዎች ሊሆኑ ይችላሉ፣ ትልልቅ ካምፓኒዎች ሊሆኑ ይችላል። ብዙ ካምፓኒዎች በየቀኑ በሚሊየንስ የሚቆጠር ዶላር ለዩቲዩብ ይከፍላሉ። ይሄም ዩቲዩብ ካልኩሌት እያደረገ መኒታይዝድ የሆኑ ወይንም ደግሞ ዩቲዩብ ፓርትነር ፕሮግራም ውስጥ የገቡ ተከፋይ የሆኑ ዩቲዩበሮች ቪዲዮ ሲለቁ ቪዲዮቸው ላይ ያንን የድርጅቶቹን ማስታወቂያ እያስገባ ዩቲዩብ ከተቀበለው ላይ ከ60% በላይ የሆነውን ለዩቲዩበሩ ይከፍላል ማለት ነው። ይሄ ሲፒኤም ይባላል። አድቨርታይዘሮች ለዩቲዩብ ይከፍሉታል። የእኛ ቪዲዮ ላይ አምጥቶ በማስገባት እነዛን ማስታወቂያዎች ከዛ ካገኘው ገቢ ተካፋይ ያደርገናል። እንግዲህ አድቨርታይዘሮች ለዩቲዩብ በአንድ ሺ ቪው ነው የሚከፍሉት። ይህም ማለት አንድ ቪዲዮ አምጥተን ዩቲዩብ ላይ ፖስት ስናደርግ አንድ ሺ ቪው ሲገባ ወይንም አንድ ሺ ሰው ሲያየው ይህን ያክል ገንዘብ ተብሎ ለዛ ቪዲዮ ዋጋ ይወጣለታል በ24 ሰዓት ውስጥ ማለት ነው። ከዛ በኋላ ያ ቪዲዮ እይታው በጨመረ ቁጥር አንድ ሺ ቪው በጨመረ ቁጥር ያ ገንዘብ ደብል እያደረገ ይሄድና ሂሳባችን ከፍ እያለ ይሄዳል ማለት ነው። ስለዚህ ዩቲዩብ ከማስታወቂያ የሚያገኘውን ገንዘብ ከ60% በላይ እስከ 65% ድረስ የሚሆነውን ለዩቲዩበሮች ይከፍላል ማለት ነው። እንግዲህ በሁለተኛነት የምናየው ዩቲዩብ ለቪዲዮአችን እንዴት ነው ዋጋ የሚያወጣው የሚለው ነው። እንግዲህ ዩቲዩብ ለቪዲዮአችን ዋጋ ሲያወጣ ለሁሉም ዩቲዩበሮች ወይንም ለሁሉም ቪዲዮ ተመሳሳይ አይነት ክፍያ አይደለም የሚከፍለው። ሁለት መሰረታዊ ነጥቦች አሉ ዋጋ የሚያወጣበት። አንደኛው ቪዲዮአችን ስለምንድን ነው የሚያወራው፣ ቶፒኩ ስለምንድን ነው የሚለው የቪዲዮውን ዋጋ ከፍ ወይንም ዝቅ ያደርገዋል። ለምሳሌ ቪዲዮአችን የሚያወራው ስለ ቢዝነስ ሲሆንና ቪዲዮአችን የሚያወራው ስለ ምግብ አሰራር ከሆነ ተመሳሳይ የሆነ ዋጋ አይኖረውም። ስለ ቢዝነስ ሲሆን አብዛኞቹ እዛ ቪዲዮ ላይ የሚገቡት ማስታወቂያዎች ከፍ ያሉ ካምፓኒዎች፣ በቢዝነስ ጉዳይ ላይ የሚሰሩ ስለ ኢንሹራንስ ሊሆን ይችላል፣ ስለ ኦንላይን ቢዝነስ፣ ስለ ትሬዲንግ ሊሆን ይችላል። ከፍ ከፍ ያሉ ካምፓኒዎች እዛ ቪዲዮ ላይ ማስታወቂያቸው ይገባል። ምክንያቱም ዩቲዩብ ከድርጅቶቹ ገንዘብ ሲቀበል እንደ ድርጅቶቹ ሰርቪስ ይለያያል የሚቀበለው ገንዘብ። ለምሳሌ መኪና የሚሸጡ ትልልቅ ካምፓኒዎች ሲሆኑ ዋጋው ከፍ ይላል ከነሱ የሚቀበለው። ስለዚህ እኛ ቪዲዮ ላይ መጥቶ ሲገባም የምናገኘው ገንዘብ ከፍ ይላል ማለት ነው። እንዲሁም ደግሞ ትንንሽ ድርጅቶች፣ ትንንሽ እቃ የሚሸጡ ትንንሽ ሰርቪስ የሚሰጡ ድርጅቶች ማስታወቂያ ዩቲዩብ ላይ ሲያሰሩ የሚከፍሉት ክፍያ ዝቅ ስለሚል እነዛ ማስታወቂያዎች እኛ ቪዲዮ ላይ ሲመጡ እኛም የምናገኘው ገንዘብ ዝቅ ይላል ማለት ነው። ስለዚህ የምንሰራው ቪዲዮ ቢዝነስ ነክ፣ ገንዘብ ነክ፣ ኦንላይን ቢዝነስ፣ ትሬዲንግ የመሳሰሉ ቪዲዮዎችን
ስንሰራ እኛ ቪዲዮዎች ላይ መተው የሚገቡ ማስታወቂያዎች ትልልቅ ካምፓኒዎች የሚያሰሯቸው ይሆናሉ። ስለዚህ ዩቲዩብም እኛም የምናገኘው ገንዘብ ከፍ ይላል ማለት ነው። ነገር ግን እኛ የምንሰራው ቪዲዮ ኮሜዲ ሊሆን ይችላል፣ ፕራንክ ሊሆን ይችላል፣ ቱቶሪያሎች፣ ትንንሽ ቱቶሪያሎች ስለ ቢዝነስ ሳይሆን ሌላ ሐሳብ ላይ የሚሰሩ ቻናሎች ሲሆኑ የሚመጣው ማስታወቂያ በጣም ዝቅ ያለ ይሆናል። የሚመጡት ማስታወቂያዎች ትንንሽ ካምፓኒዎች የሚያስነግሯቸው ይሆናሉ። በዛውም ልክ ገንዘባችን ዝቅ ይላል። ስለዚህ ዩቲዩብ ላይ ቪዲዮ ስንሰራ አጠቃላይ ኒሻችንን ስንመርጥ የምንሰራው ገንዘብ ነክ ቢሆን የተሻለ ገቢ ያስገኝልናል። ሁለተኛው እንግዲህ ለቪዲዮአችን ዋጋ የሚሰጥበት መንገድ የቪዲዮአችን ርዝመት ነው። ዩቲዩብ ላይ የምንለቀው ቪዲዮ ከ8 ደቂቃ በታች ከሆነ ቪዲዮአችን ላይ የሚገባው ማስታወቂያ አንድ ጊዜ ብቻ ነው። ነገር ግን 8 ደቂቃና ከዛ በላይ ከሆነ በየ3 ደቂቃው ቪዲዮአችን ላይ ዩቲዩብ ማስታወቂያ ያስገባል። ስለዚህ የምንሰራው ቪዲዮ ከ8 ደቂቃ በላይ መሆኑን ፎከስ አድርገን ሆን ብለን አስበንበት መስራት አለብን። ከ8 ደቂቃ በታች ከሆነ ቪዲዮ ሲጀምር ብቻ ነው ማስታወቂያው የሚገባው። ከዛ በኋላ ድጋሚኛ ቪዲዮ ላይ ማስታወቂያ አይገባም ማለት ነው። ቪዲዮአችን ላይ ደግሞ ማስታወቂያዎች በተደጋጋሚ በገቡ ቁጥር ገንዘቡም ደብል እያደረገ ይሄዳል። ስለዚህ ቪዲዮአችን ከ8 ደቂቃ በላይ እንዲሆን በቻልነው አቅም መጣር አለብን። ቪዲዮአችን ርዝመቱ በጨመረ ቁጥር 30 ደቂቃ፣ 1 ሰዓት፣ 2 ሰዓት በሆነ ቁጥር በየ3 ደቂቃው ማስታወቂያዎች ይገባሉ። ይሄ ማለት በየ3 ደቂቃው የምናገኘው ገንዘብ ከፍ እያለ ይሄዳል ማለት ነው። ስለዚህ የቪዲዮአችን ዋጋ ከፍ እንዲልና የምንሰራው ቪዲዮ የተሻለ ገንዘብ እንዲያመጣልን የቪዲዮ ርዝመት 8 ደቂቃና ከዛ በላይ ከቻልን 1 ሰዓትም 2 ሰዓትም። ይሄ ማለት እናንዛዛው ማለት ሳይሆን የምንሰራው ቪዲዮ ሐሳቡን ጥራቱን እንደያዘው ነው። ነገር ግን ረጅም ቆይታ ያለው ቢሆን ይመከራል። ስለዚህ ሁላችሁም የምትሰሩት ቪዲዮ ርዝመቱ ላይና የምትሰሩት ቪዲዮ ሐሳቡ ገንዘብ ነክ መሆኑ ላይ ትኩረት ማድረግ ይኖርባችኋል ማለት ነው። እንግዲህ ሶስተኛው ስለ ዩቲዩብ ክፍያ ማወቅ ያለባችሁ ነገር ዩቲዩብ ቪዲዮአችን የት ሀገር ሲታይ ነው ክፍያው ከፍ የሚለውን ነው። እንግዲህ እንደምታውቁት ኢትዮጵያ ሞኔታይዜሽን ውስጥ የለችም። ይሄ ማለት አንድ ቪዲዮ ፖስት አድርጋችሁ በአንድ ቀንም ይሁን በመቶ ቀን ቪዲዮአችሁ 1 ሚሊዮን ቪው ቢታይና ያ ቪዲዮ ሙሉ ለሙሉ የታየው 1 ሚሊዮኑ የሚያዩት ተመልካቾች ኢትዮጵያ ውስጥ ከሆኑ ቪዲዮአችሁ ዜሮ ነው። ምንም ብር አይሰራም። 00 ሳንቲም ነው የሚቆጥረው። ምክንያቱም ምንድን ነው? ዓለም አቀፍ ድርጅቶች ዩቲዩብ ላይ ማስታወቂያ ሲያስገቡ ኢትዮጵያ ውስጥ ማስታወቂያቸው እንዲታይ ስለማይፈልጉ፣ ዩቲዩብም ኢትዮጵያ ውስጥ ማስታወቂያ ስለማያሳይ። ሁላችሁም እንደምታውቁት ኢትዮጵያ ውስጥ ሆነን ቪዲዮ ስንከፍት ዩቲዩብ ስንከፍት ምንም አይነት ማስታወቂያ አይመጣም። ቀጥታ ቪዲዮን አይተን መውጣት ነው። ነገር ግን ከኢትዮጵያ ውጭ አፍሪካ ውስጥም የተወሰኑ ሀገራት አሉ፣ አረብ ሀገር፣ ኤዥያ፣ አሜሪካ፣ ደቡብ አሜሪካ፣ ሁሉም ላይ ዩቲዩብ ስትከፍቱ ቪዲዮዎችን ስታዩ ማስታወቂያዎች ይገባሉ። ስለዚህ የምንሰራው ቪዲዮ የፈለገ ኳሊቲ ቢኖረው የፈለገ ትኩረት የሚስብ ቢሆን ኢትዮጵያ ውስጥ ብቻ ከታየ ዜሮ ነው። ምንም አይነት ገንዘብ አይቆጥርም ማለት ነው። ስለዚህ ኢትዮጵያ ውስጥ ያላችሁ ተመልካቾች ስታዩ ምንም አይነት የምናገኘው ገንዘብ የለም። ላይክ ብታደርጉም ኮመንት ብትጽፉም ምንም ብታደርጉ የሚገኝ ገንዘብ የለም። ነገር ግን የእናንተ ላይክ ሜቢ ውጭ ሀገር ቪዲዮአችን እንዲደርስና ውጭ ሀገር ያሉ ኢትዮጵያኖች እንዲያዩት ከረዳ በሚል ነው ብዙ ጊዜ ላይክ አድርጉ ኮመንት አድርጉ የምንለው ማለት ነው። ስለዚህ ቪዲዮአችን ዩቲዩብ ላይ የምንለቀው ቪዲዮ ከኢትዮጵያ ውጭ እንዲታይልን ምን እናድርግ የሚለው ላይ ፎከስ ማድረግ አለብን። አሁን የምነግራችሁ እሱ ነው። አንደኛ ዩቲዩብ ላይ ፖስት ስታደርጉ ቪዲዮአችሁ ከሀገር ውጭ እንዲታይ የምታደርጉበት ሲስተም ምንድን ነው? የምትሰሩት ቪዲዮ ማህበረሰብ ነክ መሆን አለበት። ስለ ኢትዮጵያ ባህል የሚያሳይ ከሆነ፣ በተለይ ስለ ምግብ የሚያሳይ ከሆነ እንደዚህ ቦታ ሄጄ ምግብ በላው፣ እንደዚህ ቦታ ሄጄ እንደዚህ ያገኘው የሚሉ ቪዲዮዎች በጣም ውጭ ሀገር የመታየት እድላቸው ከፍተኛ ነው። ኢቢኤስ ቲቪን ማየት ትችላላችሁ። ኢቢኤስ ቲቪዎች አብዛኛው ተመልካቾቻቸው ከሀገር ውጭ በአሜሪካ፣ በአውሮፓ እና በአረብ ሀገራት ነው። ይህም የመጣው ከምንድን ነው? የሚሰሩት ማህበረሰብን የሚነካ ነገር ስለሆነ ነው። ማህበረሰብን የሚነካ ማለት የጠፉ ሰዎችን ማገናኘት፣ እንዲሁም የሚያስቁ ነገሮችን ማቅረብ፣ አርቲስቶችን ማቅረብ፣ ዘፋኞችን፣ ፊልም ሰሪዎችን። ቶክ ሾው ስትሰሩ በብዛት ውጭ ሀገር የመታየት እድላቸው ከፍተኛ ነው። ምክንያቱም አብዛኞቹ ውጭ ሀገር ያሉ ኢትዮጵያውያን ኢትዮጵያ ውስጥ ስላሉ ታዋቂ ሰዎች፣ ኢትዮጵያ ውስጥ ስላሉ ምግብ ቤቶች፣ ኢትዮጵያ ውስጥ ስላሉ ነገሮች ማወቅ ይፈልጋሉ። እነኚህ ነገሮች ላይ ትኩረት አድርጋችሁ ብትሰሩ ጥሩ ነው። ሁለተኛው ዜና ነው።
በተለይ የኢትዮጵያን ፖለቲካ የሚመለከት ዜና የምትሰሩ ከሆነ ውጭ ሀገር የመታየት እድሉ በጣም ከፍተኛ ነው። አብዛኞቹ የኢትዮጵያ ፖለቲከኞች አይታችሁ ከሆነ ከሀገር ሲወጡ ተቃዋሚ ይሆናሉ። ይህም ምክንያቱ ምንድን ነው? ውጭ ሀገር ያለውን ኦዲየንስ ለማግኘት ነው። ውጭ ሀገር ያለው ኦዲየንስ በደንብ ሲመለከታችሁ ወርሃዊ ገቢያችሁ በዛው ልክ ከፍ እያለ ስለሚሄድ፣ ስለዚህ በተቻላችሁ አቅም ቪዲዮዋችሁ የምትሰሩት ቪዲዮ ኢትዮጵያና ከኢትዮጵያ ውጭ ደግሞ በደንብ እንዲታይ ሆኖ መሰራት ይኖርበታል ማለት ነው። እንግዲህ በመጨረሻ የምናየው ዩቲዩብ ለእኔ ስንት ይከፍለኛል የሚለውን ነው። እንግዲህ እንደምታውቁት ዩቲዩብ ላይ መስራት በጀመርኩኝ በሁለት ወሩ ነው ተከፋይ የሆንኩት ወይንም ፓርትነር የሆንኩት የዩቲዩብ። ስለዚህ ለእኔ ምን ያክል ከፈለኝ የሚለውን በተግባር ኮምፒውተሬ ላይ ዩቲዩብ ስቱዲዮ አፕሊኬሽንን ከፍቼ አንድ በአንድ ቪዲዮዎቼን እየከፈትኩ የማሳያቸው ይሆናል ማለት ነው። አሁን ቀጥታ ወደ ኮምፒውተሬ እንሂድ። እንግዲህ አሁን እዚህ ጋር በምታዩት መልኩ ዩቲዩብ ስቱዲዮ ከፍቶልናል። ሁላችንም ዩቲዩበሮች እዚህ ላይ ገብተን ነው አጠቃላይ የዩቲዩባችንን ሁኔታ የምንቆጣጠረው የምንከታተለው። አሁን ወደ አንድ ቪዲዮዬ ልሂድና ዩቲዩብ በምን አይነት መልኩ ዋጋ እንደሚያወጣ ላሳያችሁ። ለምሳሌ ይሄ እዚህ ጋር የምታዩት ቪዲዮ አምስተር ኮምባት ክፍያ ጀመረ የሚል ቪዲዮ ነው። ስለዚህ የዚህ ቪዲዮ አናሊቲክስ ውስጥ ልግባና እንግዲህ እንደምታዩት አሁን ይሄ ቪዲዮ 460,445 ሰው አይቶታል ፖስት ከተደረገ ጊዜ ጀምሮ ማለት ነው። እንግዲህ ይሄ ቪዲዮ በዚህ ሁሉ ቪው ምን ያክል ገቢ አገኘ ወደሚለው ስንሄድ ቀጥታ ዝች ጋር እንምጣና ሪቬኑ የምትለዋን እንመርጣለን። እንደምታዩት ይሄ ቪዲዮ በዚህ ሁሉ ተመልካች ከ400,000 በላይ ተመልካች አይቶት ያስገኘው ገንዘብ ግን በ400 ምናምን ሺ ቪው 188.49 ዶላር ነው የከፈለኝ በዚህ ቪዲዮ ማለት ነው። እንግዲህ ለምንድን ነው ይሄ ቪዲዮ ዋጋው ይሄ ብቻ የሆነው የሚለውን ላሳያችሁ። ለምሳሌ አንደኛው የዚህ ቪዲዮ ዋጋ መቀነሱ ምክንያት ኦዲየንስ ነው። እስቲ የት ሀገር እንደታየ ላሳያችሁ። ኦዲየንስ ላይ ልግባና እንደምታዩት ይሄ ቪዲዮ 80% ወንድ ነው ያየው፣ 19% ደግሞ ሴቶች ናቸው ያዩት። እንዲሁም ደግሞ እድሜያቸውን ስናይ ከ18 እስከ 24 ዓመት የሆናቸው 20% ናቸው። ከ25 እስከ 34 ዓመት የሚሆናቸው 52.4% ናቸው። ከ35 እስከ 44 ዓመት የሚሆናቸው ደግሞ 21% ናቸው። እንዲሁም ወደ ጂኦግራፊ ስንመጣ እዚህ ጋር እንደምታዩት የዚህ ቪዲዮ አብዛኛው 80.2% የሚሆነው ተመልካች እንደምታዩት ኢትዮጵያ ውስጥ ነው። ስለዚህ የዚህ ቪዲዮ ተመልካች 80% የሚሆነው ምንም አይነት ገቢ ለኔ አላስገኘም፣ ምክንያቱም ተመልካቹ ኢትዮጵያ ውስጥ ስለሆነ ማለት ነው። ሌላ ተጨማሪ አንድ ቪዲዮ ደግሞ ላሳያችሁ። አሁን የማሳያችሁ ቪዲዮ እዚህ ጋር እንደምታዩት ደሞዝ አሰራር የሚል ቪዲዮ ነው። አናሊቲክስ ውስጥ ገብቼ ላሳያችሁ። ይሄ ቪዲዮ እንደምታዩት ከተለቀቀ ጊዜ ጀምሮ 622,000 ሰዎች አይተውታል ይህን ቪዲዮ። ይሄ ቪዲዮ ምን ያክል አስገኘ የሚለውን ለማየት ሪቬን ውስጥ እንግባ። እንደምታዩት በ600,000 ምናምን ተመልካች እኔ ያገኘሁት ገንዘብ 406 ዶላር ብቻ ነው። ለዚህ ምክንያቱ ምንድን ነው የሚለውን ለማየት ኦዲየንስ ላይ እንግባ። እንደምታዩት ኦዲየንስ ላይ ስንገባ 80% በላይ የሚሆነው ተመልካች ይህንን ቪዲዮ ያዩት ማለት ነው ኢትዮጵያ ውስጥ ናቸው። በዚህ ምክንያት የእኔ ቪዲዮ 87% የሚሆነው ተመልካች ምንም አይነት ገቢ አላስገኘልኝም። ይህንን 400 ዶላር ያገኘሁት 2.3% ዩናይትድ ስቴትስ ውስጥ ስለታየ፣ 0.9% ዩናይትድ ኪንግደም ውስጥ፣ 0.7% ጀርመን ውስጥ እንዲሁም ደግሞ 0.4% ሳውዲ አረቢያ ውስጥ ስለታየ ነው። ለዚህ ነው ቪዲዮ ስትሰሩ አብዛኛው ተመልካች ውጭ ሀገር እንዲሆን ጥረት ማድረግ ይኖርባችኋል ያልኳችሁ ማለት ነው። እንግዲህ በዚህ ቪዲዮ ተጨባጭ የሆነ ስለ ዩቲዩብ ክፍያ መረጃ ያገኛችሁ ይመስለኛል። ሁላችሁም ይህን ቪዲዮ ከወደዳችሁት ላይክ አድርጉ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ ኮመንት ላይ ጻፉልኝ። እንዲሁም ደግሞ ለቻናል አዲስ የሆናችሁ ሰብስክራይብ አድርጉ። ቀጣይ በሌላ ጠቃሚ ቪዲዮ ተመልሼ እመጣለሁ። እስከዛው ድረስ መልካም ጊዜ።